እኛ የመጀመሪያዎቹ we are an old school freaks በ1970ዎቹ ተወልደን በ1990ዎቹ የፈነዳን ጸደት ያለን ጋንዲና ዘውዲቱ ሆስፒታል የተወለደን ጥቁር አንበሳ ቦሌ አዲስ ከተማ ሳይምስካ የዞና አቃቂ ሚሽን ካቴድራል ሴንጆ ናዝሬት ስኩል ደብረ ዘይት ሃይ ስኩል ናዝሬት ሴንጆና በመላው ኢትዮጵያ በ1980ዎቹ ትምህርት የጀመረን ጣጣ ትምርት ከመጀመራችን በፊት የኢትዮጵያ ብሔራዊ መዝሙር የዘመረን መንገል ላይ ሆነን መዝሙሩን ስንሰማ እንደጨው አምድ ባለንበት የቆመን የተማሪ ዩኒፎርም በሁሉም ትምርት ቤቶች ያስጀመረን በስጋጃ ቦርሳ በሪንግ ቡክ በዲኖ ቦርሳ ደብተር ይዘን የተማረን በባለ 50 በባለ 32 በባለ 16 ሉክ ደብተሮች ለብደን የተማረን የስዕል ደብተር በልሙጥ ሉክ ሰፍተን የሰራን ጋዝ ቀብተን አስደግፈን ስዕል የሳለን ሙዚቃ አጅ ስራ እርሻ ኑሮ በዘዴ ውድወርክ ፔሬድን የተማረን በአጥር ፎርፌ የገጨን እጅ በጆሮ ወይም የሞት ቅጣት እየተቀጣን የመማሪያ መጽሐፍ የመጀመሪያው ገጽ ላይ ኢትዮጵያ ትቅደም ብለን ትምህርት የጀመርን የሳይንስ የፊት ገጽ መጽሐፍ ላይ የእባብ ስዕል ያየን እና አብዲሳ አጋ የቡልቻ ልብ ታታሪው አየለ ሺሊንጌን አህመድስ ሃስት ዋይፍስ በሚሉ የመማሪያ መጽሐፎች እየተማርን አርትና ሳይንስ የመረጥን ሃይ ስኩል ስንጨርስ አውቶግራፍ ያስፈረምን ግቢ ክላስ ቀጥተን ፑል የተጫወትን በጣት በሚቆጠሩ የመንግስት ዩኒቨርሲቲዎችና ኮሌጆች በ5 ኢን 1 ደብተር ተምረን የጨረስን የመጀመሪያዎቹ የግል ኮሌጅ ተምረን እየተመረቀን የካልሲ ኳስ ያንቀረቀብን ኳስ ተጫውተን በብርቅርቅ ሲጋራ ልጣጭ የተጠቀለለ የቅል ዋንጫ የበላን ለበረኪና ቃዋንጫ እስክንጋጋጥ ኳስ የተራገጠን እርግም ማርባት የምንወድ ለፓሎኒ ኳስ መግጃ ብር ያጠራቀመን ፓሎኒ ኳስ ጎሚታ ወስደን ያስለጠፈን ያስነፋን ብይ ጠጠር ሱዚ ፔፕሲ ዲሞ የተጫወተን ማሪዮና ስኔክ ጌም ነፍሳችን የነበረ ዱቤ ዱቄት በካክ የሚመጣው ረጅሙ ፓስታ ጋሌታ ኮቾሮ ኦፖፕ ፊዚዝ ጦር ማስቲካ ጠጠር ከረሜላ ጉንፋን ከረሜላ ዱላ ከረሜላ ሜንት ከረሜላ ሎሚ በከረሜላ የበላን ጀላቲ ማይክል ዳቦ ፓስቲ በከለር ዲያብድ ዳቦ ቆሎ ተደብቀን የገዛን አምባሻ ቤት ተደብቀን የገባን ከተያዝን በርበሬ ታጠንን በሳማ ባለንጋ በቀበቶ በሲሊፐር ተገርፈን በቁንጥጫ በኩርኩም የተቀጣን ፖስታ ሳጥን ቁጥር የነበረን የፍቅር ደብዳቤ ተጻጻፈን የብዕር ጓደኛ የነበረን ጋርል ፍሬንዳችንን በጩጭ አስጠርተን በር ላይ የጀነጀነን ብዙ ስልክ ቁጥር በቃላችን የሸመደድን በናሽናል ቴፕ ሪከርደር ሙዚቃ የሰማን በካሴት አዲስ አልበም የገዛን ካሴት ደምሰሰን ከሬዲዮ እንግሊዘኛ ዘፈንን የቀዳን እንዳይደመሰስ ከኋላ ያለችውን አራት ማዘን ነገር በስኪብርቶ እየሰበረን እንደገና ለመቅዳት ቀዳዳውን በሶፍት የደፈነን በስኪብርቶ ካሴት ያጠነጠነን በጥፍር ቀለም የተበጠሰ ካሴት የሰራን ቤታችን ጄቪሲ ዴክ የነበረን ቬቼስ ካሴት የተከራየን ከብላክ ኤንድ ዋይት ቲቪ ወደ ከለርድ ቲቪ ያስቀየረን 21 ኢንች ከለር ናሽናል እንጨት የሚመስለው ቲቪ ወይም 14 ኢንች ቲቪ ቤታችን የነበረ የከሰል ካውያ ወደ ኤሌክትሪክ ካውያ ያስቀየረን ስጋጃ ምንጣፍ ቤታችን የነበረ ይላል። ጠናስልን ተመልካቾቻችን እንግዲህ ከዚህ ቀደም ብዬ ያነበብኩላችሁ በፌስቡክ አራዳ ሚዲያ በሚል ፌስቡክ ላይ ያገኘሁትን ጽሑፍ ነው። በዚህ ጽሑፍ ላይ እንግዲህ እኛ የመጀመሪያዎቹ ወይም we are an old school freaks ብለው በ1970ዎቹ ተወልደው በ1990ዎቹ የፈነዱ ወጣቶች ያለፉበትን ትዝታ ያለፉበትን ሁናቴ ያሳዩን ታሪክ ነው። እንግዲህ እዚህ ላይ የተለያዩ ነገሮችን ማንሳት እንችላለን። በትዝታ ስለያንዳንዱ የጫወታ ዘውጋቸው ትምህርት ቤቱ
በቤቱ ስለሚገጥማቸው ነገር እንዲሁም ደግሞ ቤተሰቦቻቸው ግብረ ገብነትን ወይም ደግሞ ጨዋነትን እንዴት ያስተምሯቸው እንደነበረና ከምንም በላይ ደግሞ በወቅቱ የነበረው ፍቅርን ኢትዮጵያዊነትን አንድነትን የሚያውጁበት ፍጹም የሆነ የልጅነትን ትዝታ የሚያወሳሱበት ነውና ብዙ ሰዎች ሼር አድርገውታል። ይሄን ነገር የጻፋችሁ እነማን እንደሆናችሁ ባላቅም እኛ የመጀመሪያዎቹ ብላችሁ we are an old school freaks በ1970ዎቹ ተወልደን በ1990ዎቹ የፈነዳን ብላችሁ በዚህ መልኩ የጻፋችሁን ሁሉ ልናመሰግን እንወዳለን። እንግዲህ ዋናው አላማም በፌስቡክ ላይ መጥፎ መጥፎ ነገሮችን እኛን የማይሸቱ ወይም ደግሞ ግብረገብነትን የማያውጁ አንድነትን ፍቅርን ኢትዮጵያዊነትን የማያለምልሙ ነገሮች እንደሚጻፉበት ሁሉ በተቃራኒው ደግሞ በዚህ መልኩ ፍቅርን አንድነትን ትስስርን የልጅነት ጫዋታን ህብረትን ከምንም በላይ የሀገር ፍቅርንና የጓደኛን ፍቅር ወንድማማችነት የሚሰብኩ እንደዚህ አይነት ጽሁፎች ስናይ እጅግ ደስ ይለናል። ወደፊትም እንግዲህ አለፍ አለፍ እያለን ከፌስቡክ ላይ የምናገኛቸውን የትዝታ ነገሮች በተለይ ትዝታችን ኦኒቤስ የፌስቡክ ፔጃችን ላይ የምታስቀምጡልንን ትዝታን የሚገልጹ የፌስቡክ መልእክቶቻችሁን ወደ እናንተ መልሰን የምናደርስ ይሆናል ማለት ነው። ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ እንግዲህ አሁንም ጎራ ስንል ብዙ ጊዜ ያልታዩ ፎቶግራፎች በሚዲያም በምንም ብዙ የማይታወቁ የፎቶግራፍ ክምችቶች እንዳሉ ይታወቃል። እዚህ ቤት እንግዲህ ባለፈውም ብቅ ብለን የተለያዩ ፎቶግራፎችና ታሪኮችን ወደ እናንተ ማድረሳችን ይታወሳል። ዛሬ ደግሞ ለሚዲያ አዳዲስ የሆኑትን ፎቶግራፎች ባለሙያዎቹ ለይተውልናል። ከነሱ ጋር የምንመለከት ይሆናል። ግን ከተቻለ በዘመን ቅደም ተከተል ብናደርገው ብዬ ነበር። ማድረግ እንችል ይሆን? መልካም እኔ ተዋውቅ ያለው ለተመልካች ሳላስተዋውቅ ማለት ስሜ ግብሪት ገብርኪያን ይባላለሁ። የአርካይቭ አሰጣጥ አገልግሎት ባለሙያ ነኝ። መልካም። በታሪክ አንጻር ይሄ ስለሚቀጥል የሚቀጥል ይሻላል። ግብሪት እንግዲህ ይህን ያህል በዘመን ቅደም ተከተል ካስቀመጠን እንዳስጎበኛቸው ስለፈቀድክልኝ በጣም አመሰግናለሁ። ለፎቶግራፍ ሁልጊዜም እንደሚባለውም የሚያስፈልግ ነገር አለ። ፎቶ ከካፕሽን ጋር ወይም ፎቶ ከመዘርዝር ከመግለጫ ጋር ነው አብሮ መሰነድ ያለበት። በተሰጠኝ የማስጎብኘት ስልጣን መሰረት አንዳንድ ነገሮችን እናገራለሁ። ምናልባት እንግዲህ እኔ ስለ ፎቶግራፎቹ ዋናው እንግዲህ ታሪኩን አይደለም፣ አሁን በዘመን መካከል አዲስ አበባችን ታሪካችን ምን ይመስላል የሚለውን ለመቃኘት ነው። የመጀመሪያው እንግዲህ በዚህ ፎቶግራፍ ላይ እንደምንመለከተው አዲስ አበባ ከተማ በ1880ዎቹ ይልና ግቢ ቤተ መንግስት አካባቢ ይላል። እንግዲህ ይሄ 4 ኪሎ ተብሎ የሚታወቀው ቦታ ግቢ ቤተ መንግስት ወይም ደግሞ ዋናው ቤተ መንግስት ምን ይመስል እንደነበር የሚያሳይ ፎቶግራፍ ነው። የቤቶቹ አሰራር እዚህ አካባቢ የምንመለከታቸው ቤቶች አሉ። ከጎጆ ቤት ወይም ከሰቀላ ቤት ያለፉ አይደሉም። ሌላው ደግሞ የማህበረሰቡን አኗኗር የሚጠቀምባቸውን እንስሳዎች፣ የቤት እንስሳዎች መመልከት እንችላለን። ለምሳሌ በዚህ ዘመን አዲስ አበባ ላይ ግመላና ምናልባት ወደ አዳማን አለፍ እንዳለን ወደ አዋሽ ወደ ምናምን ወደ ድሬዳዋ አካባቢ ነው በአብዛኛው ግመል የምንመለከተውና አዲስ አበባ በዚያ ዘመን ግመል ነበራት ማለት ነውና ይሄ እንግዲህ ፎቶግራፉ የሚያሳየን አንድ ትውፊት አንድ ታሪክ ነው ማለት ነው። ቀደም ብዬ እንዳልኳችሁ የቤቶቹን አሰራር፣ የመንገዶቹን ሁኔታ፣ የማህበረሰቡን አለባበሱን፣ ባህሉን፣ የከተማውን ሁኔታ ማየት እንችላለን። አዲስ አበባ ቤተ መንግስት በ1880ዎቹ አካባቢ ይህን ትመስላለች። በዚህ ፎቶግራፍ ላይ ደግሞ የምንመለከተው ነገር የመጀመሪያው እንግሊዞቹ ሌጋ ሲሆን በአዲስ አበባ ከአድዋ ጦርነት በኋላ የሚል ካፕሽን ተጽፎበታል። እንግዲህ የሌጋ ሲሆኑ መከፈት ብቻ ሳይሆን እግረ መንገዳችንንም በወቅቱ የነበረውን ዘመናዊ ቤቶች አሰራር ምን እንደሚመስሉ ማየት እንችላለን። እዚህ አካባቢ የምንመለከታቸው ምናልባት እንግዲህ ከዛ ከሌጋሲዮን ውስጥ የሚሰሩ ወይ የሚጠብቁ ወይ ደግሞ የኢትዮጵያ ሹማምንቶች ሊሆኑ ይችላሉ ብለን እናስባለን። በወቅቱ የነበረው ሰቀላ ቤቶች ይህንን የሚመስል ገጽታ ነበረው እና ከአድዋ ጦርነት በኋላም ዓለም አቀፍ ግንኙነታችንን የሚያሳዩ ለውጦችንም እግረ መንገድ የሚያሳይ ነው ብለን እናስባለን። በጣም ጥሩ። አሁንም በዘመን ቅደም ተከተል መሰረት ሶስተኛው ፎቶግራፍ ልናይ ነው። በዚህ ፎቶግራፍ ላይ እንግዲህ በወቅቱ የነበረውን የምኒልክ ቤተ መንግስት ገጽታንም የሚያሳይ ነው። የውጭው ይሄ እንግዲህ ትልቁ አጥር ነው የሚመስለን። ይሄ መግቢያው አለ። ምናልባት መግቢያው ሁሉም መግቢያዎች አንድ አይነት አይሆኑም ብለን እናስባለን። ንጉሱ የሚገቡበት የሚወጡበት ይለያል። እንግዶች የሚገቡበት የሚወጡበት ይለያል። አሁን ድረስ ያለ ባህል ነው። በኢትዮጵያ ብቻ ሳይሆን በብዙ ሀገር
ቤተ መንግስቶችን ስናይ የበራቸው ሁኔታ የተለያየ ነው የሚገባበትና የሚወጣበት። ለማንኛውም በዚህ ፎቶግራፍ ላይ የጣሊያ ዲፕሎማሲያዊ ቡድን ከሚኒክ ቤተ መንግስት ይወጣ የሚያሳይ ነው። ዘመኑ 1880ዎቹ መጨረሻ አካባቢ ነው። ቦታው ሚኒሊክ ቤተ መንግስት። እዚህ ደግሞ በጣም በጣም አንድ ትልቅ ፎቶግራፍ ነው የማየው። በዚህ ፎቶግራፍ ላይ በተለይ ለዚህ ዘመን እጅግ በጣም የሚያስፈልግ ትምህርትም የሚሆን ሁላችንም ቆም ብለን ራሳችንን እንድናስብ በተለይ አሁን ደግሞ በሀገራችን በተለያዩ ቦታዎች ላይ የምናያቸውን ግብረ ገብነት ያጡ መስመር የሳቱ ነገሮች፣ ፍቅር ፍቅር የማይሸቱ ነገሮችን የምናስታርቅበትን ነገር ነው የምናየው። ኢትዮጵያውያን በ1888 ዓመተ ምህረት በአንድ ላይ ሲመገቡ ይላል። እዚህ ላይ በአንድ በኩል በወቅቱ የነበረውን የመጠጥ ሁኔታ ለምሳሌ የብርሌውን አይነት ያው በጠጅ ነው እንግዲህ ጠጅ ሲንቆረቆር ይባላል እንግዲህ። ሌላው ደግሞ በምን አይነት የምሳ መያዣ ወይም ደግሞ የምሳ ማቅረቢያ ይበላ እንደነበር ገበታው ማለት ነው። እዚህ ቀደም ብለን ይሄን ፎቶግራፍ ስናዘጋጅ የሁሉ እንጀራ ነው ወያልን እየሳቀን ነበረ። እዚህ ላይ እንግዲህ በርከት ብሎ የሚታየው እንጀራው ነው። ሰዎች ሰብሰብ ብለው ምግብን ወይም ደግሞ ማዕድን የሚቋደሱበት ነው። ከዚህ በተጨማሪ ግን እዚህ ላይ ከምናያቸው ነገሮች በተጨማሪ ይሄ መብላት መጠጣት ቢሆንም ህብረቱ፣ አንድነቱ ቀደም ብዬ ያልኳቸውን ኢትዮጵያዊነትን የሚያስተሳስር ተምሳሌት ነው ብዬ ነው የማስበው። በዚህ ፎቶግራፍ ላይ ደግሞ አጤ ምኒልክ የባቡር ሀዲድ ግንባታ ሂደትን ሲጎበኙ ይላል። ዘመኑ 1890ዎቹ ነው። ሁለት ነገሮችን እንድናይ ወዳለሁ። አንደኛ እዚች ከታች አጼ ምኒልክ እግር ስር ሀዲዱን በተወሰነ መልኩ በካሜራው ማየት የምንችል ይመስለኛል። የሀዲዱ ግንባታ ተጀምሯል ማለት ነው። እዚህ ላይ አንዱ ነገር ነው ይሄ። ሌላው ነገር የአጼ ምኒልክን አለባበሳቸውን ብዙ ጊዜ አጼ ምኒልክ የሚታወቁት ኮፍያ በማድረጋቸው ብቻ ሳይሆን ከኮፍያው ስር ሌላ ነጭ ጨርቅ ጭንቅላታቸው ላይ ይጠመጥማሉ። እዛ ላይ ነው ኮፍያ የሚያደርጉት። እንደውም ይሄ አሁን በአንዳንድ ይሄ ራፐሮች ሆኑ ምናምን እንደዚህ ዘመናዊ ዳንሰኞች ወይም ዘመናዊ ሙዚቃን የሚጫወቱ የሀገር ውስጥ የሚሆን የውጭ ሰዎች ላይ አያለው ይሄን ነገር። ስለዚህ ያ ነገር የመጣው ከዚህ ከኛው ነው ብዬ ነው የማስበው፣ ከአጼ ምኒልክ ነው ብዬ ነው የማስበው። ምናልባት ይሄ ነገር የራሱ የሆነ ጥናት የሚያስፈልገው ቢሆንም ግን እንደው ግምታችን ማስቀመጥ የምንችል ይመስለኛል። ሌላው ታሪካዊ ፎቶግራፍ ደግሞ ይህንን ይመስላል። በዚህ ፎቶግራፍ ላይ በ1890ዎቹ የመጨረሻ ዓመታት አጼ ምኒልክ ታመው ወደ ደብረ ሊባኖስ ገዳም ሲጓዙ ይላል። እንግዲህ በምን ነበር ይጓዙ የነበሩት? ሰረገላ ይመስለኛል። እንግዲህ በዚህ በስዕሉ ላይ እንደምንመለከተው በሰረገላ ሆነው በአጃቢዎቻቸው ታጅበው ነው ወደ ሕክምና እየሄዱ ያሉት። እንግዲህ አጼ ምኒልክ ወደ ደብረ ሊባኖስ ለሕክምና በሚሄዱበት ጊዜ ከኋላም በመድፍ የሚጠበቁ ነበር ማለት ነው። እንግዲህ ክፉ አለ ደግ አለ። ይሄ በወቅቱ የነበረውን የትራንስፖርት አገልግሎትን እግረ መንገድ የምናይበት እዚህ ጋር ደግሞ የምንመለከተው የንጉሱ ጠባቂዎች የያዙትን ጎራዴ ነው። ይሁት እንግዲህ ጎራዴ ምን ያህል ትልቅ እንደሆነ ሌሎች የጦር እነዚህ ምንሽሮችም ጠመንጃዎችም ይኖራሉ። ስለዚህ ንጉሱ በተለያዩ በዘመናዊና ዘመናዊ ባልሆኑ የጦር መሳሪያዎች ይጠበቁ እንደነበር እግረ መንገዱን የሚገልጽ ነው። እዚህ ላይ ደግሞ የንግድ ስራ አካሄድ ማስታወቂያ የሚሸጥበት ክፍል ይላል። እዚህ ላይ የውጭ ሀገር ዜጋ ነው የምንመለከተው። ምናልባት እንግዲህ በቀድሞ ዘመን እዚህ አዲስ አበባ ላይ በተለይ መሀል አራዳ አካባቢ በጣም ቁጥራቸው በርካታ የሆነ የውጭ ሀገር ዜጎች በተለያየ ስራ ላይ ይሳተፉ እንደነበር እናውቃለን። እሳቸው ጫማ አድርገዋል። በተቃራኒ ደግሞ እዚህ የምናየው ኢትዮጵያዊ ደግሞ ባዶ እግሩን ነው። ስለዚህ ባዶ እግር መሆኑ የኢኮኖሚ ድህነት አለው ብለን መፈረጃ አንችልም። በወቅቱ የነበረውን የአለባበስ ስታይል የአለባበስ ነገር የሚያሳይ ነው። አሁን ደግሞ ወደ 1901 ዓመተ ምህረት ልናቀና ነው። ራስ መኮንን ድልድይ አሁን ድረስ ያለ ድልድይ ነው። አሁንም ድረስ በወንዝ ነው። ሌላው እዚህ ፎቶግራፍ ላይ ገረም የሚለኝ ነገር ምንድን ነው? ፒያሳ ወይም አራዳ አካባቢ ይሄ የ4 ኪሎ መንገድ ነው። ከአራት ኪሎ ስትመጡ ልክ እዚህ ራስ መኮንን ድልድይ ጋር ስትደርሱ ይችን ኩርብ ወይም ደግሞ ይችን እጥፋት ስትመለከቷት አሁንም ድረስ ያለች እጥፋት ነች። እነዚህ እዚህ ቤቶቹ ያሉበት እነዚህ አካባቢ ነቲሩም
እነ ቲሮ ምናምን እንደታጠፉ እዚህ አካባቢ ያሉበት እነ ሞዝቮልድ ምናምን እዚህ አካባቢ ናቸው። ልብ ብላችሁ ከሆነ ፒያሳን አሳውላችሁ ከሆነ ከአራት ኪሎ ስትመጡ እቺኑ እጥፋት ይዛችሁ ነው የምትሄዱት። ስለዚህ የፒያሳ መንገዱ አልተነካችም ማለት ነው። ይሄ በጣም አስገራሚ ነገር ነው። መንገዱ ምንም አይነት የቅርጽ ለውጥ የለውም፣ የቦታም ለውጥ የለውም። ጣይቱ ሆቴል የመጀመሪያው ዘመናዊ ሆቴል ነው በኢትዮጵያ። ጣይቱ ሆቴል ሲመሰረት ሰዎች በወቅቱ የሆቴል አስተሳሰብ ወይም ሆቴል ገብቶ ገንዘብ ከፍሎ ምግብን የመመገብ አስተሳሰብ ስላልነበረ ወይም ደግሞ ያ አስተሳሰብ እንደ ነውርም የሚቆጠር ስለነበር፣ እንደውም በወቅቱ የሚባለው ምንድን ነው? ባልየው ሆቴል ሲበላ ከተገኘ ጥሩ ሚስት ወይም ደግሞ ባለሙያ ያልሆነች ሚስት አግብቷል ተብሎ የሚፈረጅበት ዘመን ስለነበረ ሆቴል ተገብቶ የመብላት ባህሉ አልነበረም። አጼ ምኒልክ ምንድን ነው ያደረጉት ግን ሆቴሉን ከተከፈተ በኋላ ሹማምንቶቻቸውን ጠርተው እራት በልተው ግን ገንዘብ እንዲከፍሉ ያስደረጓቸው እና በዛው የሆቴልንም ንግድ እንዳስጀመሩ ይነገርላቸዋል። እንግዲህ አጼ ምኒልክ በተለያየ ረገድ ዘመናዊ አስተሳሰብን ወደ ኢትዮጵያ በማምጣት የሚታወቁ ንጉስ ነበሩ። ለማንኛውም የፒያሳ ወይም የአራዳው ፒያሳ ከዛ በኋላ የመጣ ስም ነው። ብዙ የቀድሞ ሰዎች ይህን ቃል በነገራችን ላይ አይወዱትም። ለምን? የጣሊያንኛ ቃል በመሆኑ እኛ በአብዛኛው የሚወዱት አራዳ የሚለውን ቃል ነው። ስለዚህ አራዳ የሚለውን ቃል መጠቀም ተገቢ ይመስለኛል፣ የድሮ ታሪኮችን እዛ አካባቢ ያሉ ታሪኮችን ስናነሳ። ስለሆነም የቀድሞው የጣይቱ ሆቴል አሁንም ድረስ ያለው ጣይቱ ሆቴል በአራዳ ዘመን ይህንን የሚመስል ገጽታ ነበር። ተመልሰናል ተመልካቾቻችን። ከብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የቀድሞ ፎቶግራፎችና የዘመን ትዝታን እያየን እንገኛለን። እንግዲህ ቀደም ብዬ እንዳልኳችሁ አብዛኞቹ የምንመለከታቸው ፎቶግራፎች በአብዛኛው በሚዲያ ያልቀረቡ ብዙም የማናውቃቸው ፎቶግራፎች በመሆናቸው ታሪክን ወደኋላ መለስ ብሎ ለማየት ጥሩ ማሳያዎች ናቸው ብለን እናስባለን። አሁን እንደ ቀደም ብዬ እንዳደረግኩት የፎቶግራፎቹን ታሪክ ባጭር ባጭሩ ከማቅረቤ በፊት ግን አንድ ሙዚቃ ልጋብዛችሁ እወዳለሁ። ይህንን ዘመን ተሻጋሪ የቀድሞ ሙዚቃ ተከታተሉና ተመለሱ።
አሁን የምንመለከተው ፎቶግራፍ በኢትዮጵያና በፈረንሳይ ምድር ባቡር መስመር ከ95 ዓመት በፊት ማለትም በ1913 ዓመተ ምህረት ይህንን ይመስል እንደነበር የሚያሳይ ፎቶግራፍ ነው። የባቡር ነገር ስናነሳ እንግዲህ ከአጼ ምኒልክ ዘመነ መንግስት ጀምሮ አሁን ድረስ ባቡርን እየተገለገልን ነው። በአብዛኛው ከአዲስ አበባ እስከ ድሬዳዋ ያለው አገልግሎቱም አሁን የለም፣ ባቡሮችንም አናይም። ትዝታው ብቻ ነው የቀረው። አንዳንድ ቦታ ላይ አልፎ አልፎ የምንመለከታቸው የቆሙ ባቡሮች ከመኖራቸው በስተቀር ሌላ ምልክት ብዙም አናገኝም። ይሄ በእርግጥ የሚያሳዝን ነገር ነው። ምክንያቱም ባቡሩ ራሱ አገልግሎቱን ቢያቆምም እነዛ መስመሮችና በየጣቢያው የቆሙ ፉርጎዎች በደንብ መጠበቅ ነበረባቸው። እነ አዋሽ እያልን ደግሞ እነ ቢኬ እነ ኤረር እንግዲህ እነዚህ ጣቢያዎች ላይ በሙሉ በተወሰነ መልኩ የባቡር ቅሪት ወይም የባቡር ትዝታ እንዳለ እናውቃለን። ግን ያሉት በወጉ መያዝ አለባቸው። ታሪካችን ስንል፣ እኛነታችን ስንል፣ ትዝታችን ስንል የትላንቱን ይዘን ነው የዛሬውን አዲሱን ባቡር የምናደንቀው የምናከብረውም። ሺ915 ዓመተ ምህረት ራቅ ያለ ዘመን ነው። መርካቶ ለካ በድሮም ጊዜ እንደዚህ በጣራ እንደዚህ ስርዓት ያለው የገበያ ቦታ እንደነበረ የምናይበት ነው። እንደዚህ አይነት ነገሮችን ብዙ ቦታ ላይ በገበያ ላይ እናያለን። ጃንጥላ ነገር ናቸው። አንዳንድ የአገው ዘፈኖች ላይ እመለከታለሁ ይህንን ነገር እና መርካቶን በወቅቱ ነበራት። አለባበሱ ይህን ይመስላል። መርካቶ ኢንዲጂኖ በ1915 ዓመተ ምህረት አሁን ደግሞ የመጨረሻውን ፎቶግራፍ ላሳያችሁ ነው። በዚህ ፎቶግራፍ ላይ 1920ዎቹ ፒያሳ ወይም አራዳን የሚያሳይ ፎቶግራፍ ነው። ቤቱ ምንድነው? የአዲስ አበባ ከተማ ማዘጋጃ ቤት ነው የሚለው። እንግዲህ የአዲስ አበባ ከተማ ማዘጋጃ ቤት ላዩ ላይ የሞአንበሳ ዘመነገደ ይሁዳ በጣም የሚታወቀው አርማ አንበሳ ባንዲራ ይዞ ማለት ነው ያለው አርማ አለ። የአዲስ አበባ ማዘጋጃ ቤት G+1 ፎቅ ነበረው ማለት ነው። እዚህ ላይ እንደምንመለከተው በሁለት ቋንቋዎች የተጻፈ ጽሑፍ አለ። አንደኛው በአማርኛ ነው፣ ሁለተኛው በጣሊያንኛ ቋንቋ ነው። የአዲስ አበባ ከተማ ማዘጋጃ ቤት ይላል። ከታች ማኒሲፓሊቲ አዲስ አበባ ይላል። መሀል ላይ ደግሞ የሞአንበሳ ዘመነገደ ይሁዳ አርማ አለ። እንግዲህ በወቅቱ በሁለት አይነት ቋንቋ ማስታወቂያዎች ይጻፉ እንደነበረም እግረ መንገድን የምናይበት ነው። የቤቱንም አሰራር የምንመለከትበት፣ የነዋሪውን አለባበስ ባህሉን የምንመለከትበት፣ አዲስ አበባ በወቅቱ በ1920ዎቹ ዘመናዊ አስተሳሰብ እንደነበራት የሚያሳይ ነው። ከዛ በኋላ ነው እንግዲህ ፒያሳ ያለው ትልቁ እና ዘመናዊ መዘጋጃ ቤት የተሰራው ማለት ነው። አዲስ አበባ በ1920ዎቹ የነበራት ማዘጋጃ ቤት ይህን ይመስላል። እኛ የሰባዎቹና የቀድሞ ፎቶግራፎች ትዝታ ይህን ይመስላል። ትዝታችን በኢቢኤስ በቀጣይ ሳምንት በአዲስ ፕሮግራም እንገናኛለን። ጤና ይስጥልን። Ubaynama kagir iskerasva